ቅዳሜ በሚመረቀው በጊቤ 3 የኃይል ማመንጫ ላይ የተመለከተ ተጨማሪ መረጃ ሊሰጡን ደግሞ አንድ እንግዳ ጋብዘናል። እንግዳችን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ኢንጂነር እንኳን ደህና መጡ። እንኳን ደህና ቆያችሁ። ወደ ጥያቄ ከመሄዴ በፊት እስኪ ወደ ኋላ 10 ዓመት ልሰዶትና ጊቤ 3 ሲጀመር 99 ዓመተ ምህረት ላይ ያለውን ተጽዕኖ እና ዓለም አቀፍ እንቅስቃሴ መነሻ በማድረግ አሁን ደግሞ ቅዳሜ ሊመረቅ ነው። እርስዎ ዋና ስራ አስፈጻሚ የኢትዮጵያ ኤሌክትሪክ ኃይል ከመሆኑት በፊት ደግሞ የጊቤ 3ን ሲመሩ የነበሩ ነትና ይሄ ዛሬ ላይ ሆነው ከ10 ዓመት በፊት የነበረውን ሲያነጻጽሩት የሚሰማዎትን ስሜት እስኪ እንዴት ይገልጹታል? መጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። እኔ አሁንም የጊቤ 3 ፕሮጀክት ስራ አስኪያጅም ነኝ፣ የኢትዮጵያ ኤሌክትሪክ ኃይልም ዋና ስራ አስፈጻሚ ነኝ ማለት ነው። እንግዲህ ይሄ ፕሮጀክት ዛሬ ለምርቃት መብቃቱ መቼስ እኔም ብቻ ሳይሆን መላውን የኢትዮጵያ ሕዝብ የሚያስደስት ነው የሚመስለኝ እና እንዲያውም ልጄ ምናለኝ ከኔ ቀድሞ ተመረቀ ትንሹ ልጅ ከኔ ቀድሞ ተመረቀ አለ። ብኪ 9 አመት ነው 9 10 አመት ነው፣ ልጄ ደግሞ 14 አመት ነው። እና ትልቅ እንትን ነው የሚፈጥረው ይሄ ፕሮጀክት እዚህ መድረሱ። እና ሲጀመር የነበረው ሁኔታ ምንድን ነው? ብዙ ጫጫታዎችን ነው የፈጠረው ጊቤ 3 ምክንያቱም ለታችኛው ተፋሰስ ሀገሮች በተለይ ኬንያ ውስጥ የሚገኘው የቱርካና ሐይቅ ላይ ተጽዕኖ ያስከትላል የሚል ያው መንግስታዊ ያልሆኑ እንትኖች እንደዚህ አይነት ተቃውሞ ያቀርቡ ነበር እና ያም እንግዲህ ትልቅ ተጽዕኖ ፈጥሮ ፕሮጀክቱን ፋይናንስ ለማድረግ እቅድ የነበራቸውን እንትኖች ሁሉ እንዳያደርጉ ተጽዕኖ ያደረገበት ሁኔታ ነበር እና ይሄ ትልቅ ችግር ነበር የሆነብን። ይሄ እንግዲህ ብዙ መንግስት በብዙ መልክ ነው እንግዲህ ይህንን ነገር ያየውና በኋላ 3 አመት ነው የሚሆነው ያሳለፍ ነው። ቀድሞ መመረቅ የሚችል ነበር ይሄ ፕሮጀክት እውነት ለመናገር ግን ገንዘቡ ሊገኝ ባለመቻሉ ምክንያት በተለይ ለኤሌክትሮ መካኒካል ለምንላቸው ስራዎች ማለት ነው ባለመገኘቱ ምክንያት ያው ዘገየን ማለት ነው እና መንግስት ያንን ሁኔታ ተወና ሌላ መፍትሄ ወደ መፈለግ ሄድን ማለት ነው እና በዛም ምክንያት ነው እንግዲህ ወደ ቻይና መንግስት ሄደን ኤሌክትሮ መካኒካሉ ወደ 30% የሚሆነውን የፕሮጀክቱን ዋጋ መሸፈን የተቻለው ማለት ነው። እንግዲህ ይህ የጊቤ 3 የአካባቢ ሀገሮች ትስስር ጋርን በተመለከተ አሁን እስካሁን ባለው ሁኔታ ውስጥ እንግዲህ ሱዳንና ጅቡቲ ተጠቃሚ እየሆኑ ይገኛሉ። ኬንያ ደግሞ ከዚህ ተጠቃሚ ትሆናለች ተብሎ ነው የሚጠበቀው እና ከዚህ አንጻር ጊቤ 3 የኃይል ማመንጫ ከሀገራት ትስስር አንጻር የሚኖረው ፋይዳ እንዴት ይገለጻል? እንግዲህ ጊቤ 3 ቅድም እንደተገለጸው አሁን ያለውን የኤሌክትሪክ ማመንጨት አቅም በእጥፍ 94% አካባቢ ነው የሚያሳድገው እና ይሄ ምን ማለት ነው? ሀገር ውስጥ ያለውን የኃይል ፍላጎት ከማርካት አልፎ ጎረቤት ሀገሮች ያው እንደሚታወቀው ቅድም የጠቀስካቸው ሀገሮች ኃይል ያገኛሉ ከኢትዮጵያ። ከዛም ባሻገር ወደ ታንዛኒያ እና ወደ እንግዲህ በሱዳን ወደ ግብጽ፣ ከግብጽ ወደ ያው ሰሜን አፍሪካ ስለምንሄድ ወደ አውሮፓ የመሄድ በወዲህ በኩልም ሚድል ኢስት የመሄድ እቅድ ነው፣ ትልቅ እቅድ ነው ያለን እና ይሄ ፕሮጀክት ትልቅ አስተዋጽኦ ነው የሚኖረው። ምክንያቱም የኃይል ትስስር ማለት በሀገሮች መካከል የኢኮኖሚ ትስስር ማለት ነው፣ የፖለቲካ ትስስር ማለት ነው፣ ስታቢሊቲ ማለት ነው በሀገሮች መካከል እና ትልቅ ፋይዳ ይኖረዋል ተብሎ የታመነበት ፕሮጀክት። እስካሁን የተሰሩት እንዳሉ ሆነው በሁለተኛው እድገትና ትራንስፎርሜሽን እቅድ ላይስ ምንድን ነው እየተሰራ የሚገኘው ወይም ምንን ለማሳካት ነው እቅድ አድርጋችሁ የተንቀሳቀሳችሁ የምትገኙት የሚለውን በመጨረሻ ላንሳ። እሺ፣ ለሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን እንግዲህ ኢትዮጵያ ብዙ ትልቅ እምቅ ሀብት አላት። የምንከተለው የግሪን ኢነርጂ ፖሊሲ ነው፣ አረንጓዴ ታዳሽ ኃይሎችን የማልማት ፖሊሲ ነው የምንከተለው እና ለሁለተኛው እድገትና ትራንስፎርሜሽን እቅድ ዘመንም ይሄንኑ መሰረት በማድረግ አሁን ያለውን ኃይል የማመንጨት አቅም ወደ 17000 ሜጋዋት የማሳደግ እቅድ ነው ያለን። ይሄ ስንል እንግዲህ ብዙ ፕሮጀክቶችን ቀርጸናል ማለት ነው። ከውሃ ብቻ አይደለም፣ ሌሎች ታዳሽ ኃይሎች የፀሐይ፣ የጂኦተርማል እና የንፋስ እንደዚሁም የባዮማስ ከቆሻሻ ወደ ኃይል ልክ እንደ ረቢ አይነት ቆሻሻ ፕሮጀክቶችን ማለት ነው ቀርጸን ነው እየተንቀሳቀስን ያለ ነው እና ጥሩነቱ አቅሙ አለን።
አቅሙ አለን፣ ታዳሽ ኃይል እምቅ ሀብት አለን እና ያንን ለማልማት ነው አቅደን የተነሳ ነው። የኢትዮጵያ የማሳመን አቅም በቀጣይ በእቅዱ መሰረት ለመስራትስ ምን ያህል ጉልበት ሆኗል የሚለውን እናንሳ ለመሰናበቻ። እንግዲህ ኢትዮጵያ በእውነት ትልቅ አቅም ነው እግዚአብሔር ወይም ተፈጥሮ የሰጠን ጸጋ አለ እና ያንን የመፈጸም አቅም ደግሞ በተለይ የመንግስት ቁርጠኝነት መኖሩ ትልቅ እንትን ነው፣ ኮሚትመንት አለ። እንግዲህ አሁን ደግሞ እንደ ስትራቴጂ የወሰድነው ምንድን ነው፣ ሁልጊዜ የገንዘብ እጥረት ነው ሁልጊዜ ስናወራ የነበረው። ያንን ለመቅረፍም እንደ ስትራቴጂ የወሰድነው የፕራይቬት ወይም የግል ሴክተሩን የግል አልሚውን ሴክተር ውስጥ እንዲገባ የመጋበዝ ክፍት ነው በሩ ማለት ነው። በተለይ ማመንጨት ላይ በጣም አስቸጋሪ። የጊቤ 3 ስራ አስኪያጅና የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ለሰጡ ማብራሪያ አመሰግናለሁ። በድጋሚ እንኳን ደስ አለዎት። አሜን። ታንክ ዩ።